ታደሰ ይባላል። ባለፈው ክረምት ድንገት ካንሰር ወጣብኝ በዚህኛው ጡቴ ማለት ነው። በስተግራ ማለት ነው። እና መጀመሪያ ሲወጣ ጡቱን የጡቴን ጫፍ ያሳከከኝ ነበር። ያከኩት ያበጠ መጣና ሁለት ትላልቅ ጓጓላ አንደኛ ይሄን ያከላል አንደኛው ደግሞ የዚህ ግማሽ የሚያከል ውጥር አድርጎኝ ነበርና ይጠጠጥዘኛል። ከዛ ያ ነብይ ባልሳሳት ቅድም እዛ ጋር የነበረ ልጅ ነው አንድ ቀን አርብ አስተማረንና አዲስ በሽታ ሲመጣባችሁ ለሰው አመመኝ ብላችሁ ለብዙ ሰው አታውሩ ለበሽታው ግራውንድ እንዳያገኝ ምናምን ይያለ አስተማረን። ከዛ ልክ ያ በሽታው ሲመጣብኝ ለማንም ሰው አልተናገርኩም እድናለሁ ይያልኩኝ በቃ በሽታው ላይ እጸልያለሁ ነቀልኩ አፈረጥኩ እረገጥኩ ይያልኩኝ በቀን አራት ጊዜ እጸልይ ነበር እና እዚህ መጣለው ኡዱድ ነብይ እስራኤል በውሃ ላይ የጸለየ ለሶስት ሳምንታት ያህል እጡቴ ጫፍ ላይ አደርግና ከዛ በኋላ ነው መጠጣው። ከዛ በኋላ እንትን እየሟሟ መምጣት ጀመረ ካንሰሩ ማለት ነው። እስከ 3 ቀን ድረስ በቃ እየቀለጠ ሲሄድ እየዳንኩ ነው አልኩኝና መጨረሻ ላይ ረሳሁት። ከሳምንት በኋላ እንዴ የታለ በሽታው ምናምን ብዬ እንዲስዳስሰው የለም እዛ ጡት ላይ ማለት ነው። ከዛ አንድ ቀን በቪዥን ምን ያለው ካንሰር የተባለ ክፉ መንፈስ ነው በርቀት አይዋለው ከዚህ በላይ አንድ አይኑ ራሱ በሰበሰ አይን እንዳለ ግማሽ ሰውነቱ የቆሰለ ነው። ከዛ በቪዥን ሳየው በኢየሱስም አንተ ካንሰር ከኔ ሂድ ብዬ ገሰስኩት። ግን ያው ካንሰሩ ግን ሟምቷል እና ዳንኩኝ ኢየሱስ ክርስቶስ ያድናል። አመስግኑላ ተባካቹ በቃ በስልጣን ማዘዝ አለባችሁ ማለት በጣም ስለተናደድኩኝ ነቀልኩ አፈረጥኩ ረገጥኩ ከዚህ ሌላ ምንም ቃል አላወጣሁም። ግን ከዛ ሟሟ በጣም ደስተኛ ነኝ። እግዚአብሔርን አክብሩላት። ድንቅ ነው ያረገልኝ ጌታ ለኔ ድንቅ ነው የሰራልኝ ኢየሱስ ለኔ ምን ብዬ ልናገረው ምን ብዬ ልመልሰው ውለታው እጅግ ብዙ ነው። ቤተልሔም ሄኖክ እባላለሁ። አረብ አገር ነበርኩኝና ጮጋራና ኩላሊት በጣም ያመኝ ነበረ። የእግዚአብሔር ሰው በቲቪ ሲጸልይ እጄን ይዤ ስጸልይ ነበር። እኔም መድኃኒት እየወሰድኩ ነበረ፣ ግን ከዛ በኋላ አቆምኩኝ። እስካሁን ድረስ 2 ዓመት ሆኖኛል፣ ምንም በሽታ የለብኝም ማለት ነው። ያጨብጭቡላት በደም። እሺ፣ ስሜ ረጋሳ ወርቁ እባላለሁ። የመጣሁት ከወሮ ጉድሮ ፍንጫ ነው። መጣም እኔ የሚመሰክረው አሁን የሆነልኝ ብዙ ነገር ነበር የሆነልኝ። አሁን የሚመሰክረው ዋናው የባለቤቴ ሁል ጊዜ ክነን ለአራት ዓመት ታይፎይድ እየታመመች ነበር። ይህንን በየወሩ ሁኑን ገንዘብ እያወጣ ሁኑን ብዙ ድካም ውስጥ ገብቼ ነበር። አሁን ዛሬ በሚመሰክረው እውነተኛው እግዚአብሔር ያደረገልንን እዚህ ጋር ዛሬ 2010 ግንቦት 16 እዚህ ጋር ተጸልዮልን የቤተሰብ ፎቶግራፍን ይዤ መጥቼ አጸለምኩ። ተጸለየልኝ፣ መርገም ተሰበረ። መተትስ መሰክራለ ተባልኩኝ። እሺ ብዬ እኔም ቃል ገብቼ ገባው። ባለቤቴም ከዛ ሲመለስ ያው መጀመሪያ 3 ሰው በመኝታ ላይ ጥዬ ነው መጣሁት። ሲመለስ ግን 2 ድኖ አገኛቸው። ከዛ በኋላ ምንም አንድ ነገር አልነበረበትም። 1 ዓመት ሙሉ ነው ታይፎስ የምለውን እስካሁን ድረስ የለባትም። ነፃ ነች። እግዚአብሔርን አመስግኖልን ያደረገልንን እግዚአብሔር አመስግኑለት። ድንቅ ነው ያረገልኝ ጌታ ለኔ ድንቅ ነው የሰራልኝ ኢየሱስ ለኔ ምን ብዬ ልናገረው ምን ብዬ ልመልሰው ውለታው እጅግ ብዙ ነው። ስሜ ተሻገር አረጋ ይባላለሁኝ። የምኖረው እዚሁ አዲስ አበባ ነው።
ጌታ ያደረገልኝ የዛሬ 4 አመት አካባቢ በመቶ 10 ሺህ ብር ካፒታል የሆነ ስራ ጀምሬ ነበር። ያ እቃው ስራው ተበላሸና እንዳጋጣሚ ሆኖ ከመቶ 10 ሺህ ብር 43 ሺህ ከፍለን 67 ሺህ ቀር ነበር። የዛሬ 4 አመት ነው ይሄ የሆነው። እንዳጋጣሚ ሆኖ ገና እዚ ፕሮግራም እዚ ሲጀመር በሰው ነው እዚ የመጣሁት። እንደዚህ ቲቪም አልነበረምና እዚ አካባቢ አፖስትል ሰውን ያገለገለ አንድ አገልጋይ ነበርና አንተ ታገለግላለ የብዙዎች ቋጥሮ ይፈታል እያለ ያንን አገልጋይ እየቀባው ነበርና በመሃል አንድ ሰው እዚ መሃል አለ 64000 ብር እዳ ያለብህ አንተ ሰው በጸልህልህ ደስ ለኛል አለ። እኔ ደግሞ ማቀው 67000 ነበርና በጣም እሱ እንደዛ ሲል ልቤት ደንግጦ ነበር በወቅቱ። ከዛ በኋላ በመሃል ሶስቴ እንደዛ ሲል እኔ ተጠራጠርኩኝና በቃ አይ አልወጣም ብዬ ወሰንኩኝ። ፕሮግራሙ ካለቀ በኋላ ባለቤቴ በወቅቱ ወልዳ ነበርና ለሷ ደውዬ ስጠይቃት ስንት ነበረብን እዳ ብዬ ስላት 64000 ነው አለች። በወቅቱ ግን አፖስትል ምንድነው ያለው አንተ ሰው ባትወጣም እግዚአብሔር እዳህን እከፍላለሁ ብሏል ያለው በወቅቱ ይሄን ነበር። እኔ ማሜን ብዬ ተቀበልኩት። እሷን ስጠይቅ ለምንድነው ያልወጣው አለችን። ዳይናሚክ ነበር በወቅቱ አፖስትል የሚያገለግለው በጣም በቃ ከአእምሮ በላይ ነው። አሁንም እኔ እግዚአብሔር እጨምርለት እግዚአብሔር አሁንም ይባርከው ከዚህ የበለጠ ተጠቀሙበት የብዙዎች ቋጥሮ እዚህ መጥቶ ይራገፋልና ድንቅ ነው ያረገልኝ ጌታ ለኔ ድንቅ ነው የሰራልኝ ኢየሱስ ለኔ ምን ብዬ ልናገረው ምን ብዬ ልመልሰው ወደታው እጅግ ብዙ ነው። ክብር ለኢየሱስ ይሁን። ስሜ ስንታየው አበበ ይባላለሁ። ከገበይላ ክልል ከመጀንግር ዞን መንገሺ ወረዳ ነው የመጣው። እሮብ ነው የተነሳ በሶስተኛ ቀን ትላንት ነው የደረስኩ። ለዚህ ምስክርነት ማለት ነው የተደረገልኝ ነገር በማዛ 14 ጌስታውስ ገብቼ መጀመሪያ እንደገባው አዋሪ አይዲዲያና እስራኤል ሁለቱ ነው ያገለገሉኝ። ተስፋዬ ምንሽ ነው ስል ባለቤቴ ነው አልኩ። ደሳሌ ምንድን ነው ስል አባቱ ነው። ኤረሳ ስል አያቱ ነው አልኩ። ጨዋቃ ስል የአያቱ አያት ነው አልኩ። በኤረሳ በኩል የመጣ መርገም ተሰብሯል አለ። አሜን አልኩ። እንደው እሱም እዚህ አዲስ አበባ ውስጥ ነበረ ያለ። እኔ ገስት አስገብቼ ነበረ። እድሉ ከደረሰሽ በስልክ ያገናኘኝ ከእስራኤል ጋር ሚሆን ከአዋሪ አይዲዲያ ጋር ሚሆን ይጸልዩልኝ አለ። በስልክ አገናኘውና አዋሪ አይዲዲያ ጸለየለት። በዓለም ሁሉ ላይ ተቀብታል አለ። ግን እኔ በጣም ነው የገረመኝ። እሱ ሲጋራ ያጤስ ነበረ። ግን በአዋሪ አይዲዲያ እግዚአብሔር በዓለም ሁሉ ቀብቻለሁ፣ ዓለምን ዙረት ታገለግላለህ ከሷ ጋር አለ። በቅርብ ጊዜ ደግሞ ትባረካላችሁ፣ አዲስ አበባ ትገባላችሁ አለ። አሜን ብሎ ተቀበለ። በዛው ከገባ ወዲህ ለራሱ ብዙ በሽተኞች ላይ እጅ ጭናል፣ ይጸልያል፣ ወዳውኑ ይፈወሳሉ። እግዚአብሔር ይመስገን። ይሄው ምልክቱ ለታይቷል ማለት ነው። ክብር ለኢየሱስ ይሁን። ለሚሰራ ጌታ ክብር ይስጥ።